የሚደረግ ዘር ማጥፋት ይሁን ይሁን ወራም የሚደረግ ዘር ማጥፋት ይሁን ይሁን ጤና ስጥልን አድማጮቻችን። የኢትዮጵያን ወቅታዊ ሁኔታ በተመለከተ ከኢትዮ ኖርዌይ ቲቪ እና ሬዲዮ ዝግጅት ክፍል የተጠናከረ ወቅታዊ ዘገባ እንደሚከተለው አሰማችኋለሁ። በጎንደር ኮሎኔል ደመቀ ዘውዱ ፍርድ ቤት ይቀርባሉ መባሉን ተከትሎ በተነሳው ረብሻ ቁጥራቸው በውል ያልታወቁ ሰላማዊ ሰዎች በመንግስት አጣቂዎች ሲገደሉ እንዲሁም የወያኔ ወታደሮችና ሰላዮችም ተገለዋል። በአዘዞ የወታደር ካምፕ ተሰብሮ መሳሪያ ተዘርፏል። በአጠቃላይ በጎንደር የለየለት ጦርነት መጀመሩን ኢሳት ዘግቧል። በተያያዘ ዜና በደብረ ታቦር በሻሸመኔና በተለያዩ ቦታዎች ሰላማዊ ሰልፉ ዛሬ ኦገስት 6 2016 እየተካሄደ ነው። በአዲስ አበባም እንዲሁ ሰላማዊ ሰልፉ ተጀምሯል። የወልቃይት ያማራነት ጥያቄ የመላው አማራ የድፍን የኢትዮጵያ ህዝብ ጥያቄ መሆኑ በስፋት እየተነገረ ነው። የትግራይ ነጻ አውጪ ድርጅት ህወሓት ገና ደደቢት ላይ ያለ አማራን እንደዋና ጣላት ፈርጆ መንቀሳቀስ መጀመሩን የጻፈው ማኒፌስቶ ያስረዳል። አማራን ማጥቃቱን የጀመረው ለመሬቱን በመዝረፍ ነው። ከአማራ ህዝብ ላይ ተዘርፎ በጀርመን በጓድራጎ ድርጅት GTZ እርዳታ ሰጭነት የቲፒኤልኤፍ ተቀናሽ ሰራዊት በአማራ መሬት ላይ ሆን ተብሎ እንዲሰፍሩ ተደረገ። የትግራይ ነጻ አውጪ ድርጅት ቲፒኤልኤፍ ደጋፊዎች በሰሜን ምዕራብ የአማራ መሬት ላይ መስፈራቸው ቀጠለ። የወልቃይትና አካባቢዋ ተወላጆች ጅምላ ጭፍጨፋ፣ ዘር ማጽዳት፣ ዋሻውስ ተሰብስቦ መረሸን እጣፋንታቸው ሆነ። የመኖርና ያለመኖር አጣብቂኝ ውስጥ የገቡት የአካባቢዋ ነዋሪዎች የሞት ሽረት ትግል ላይ ይገኛሉ። በተወካዮቻቸው አማካኝነት የአማራነት ጥያቄያቸውን አንግበው እስከ መስዋዕትነት ድረስ እየታገሉ ነው። የመላው አማራና የመላው የኢትዮጵያ ህዝብ ከጎናቸው መቆሙን የተግባር መልስ እየሰጠ ነው። ጥያቄውም የመላው አማራና የመላው ኢትዮጵያ ህዝብ ጥያቄ ሆኗል። የመሬት ዝርፊያው በኦሮሚያ በደቡብ ምዕራብ ኢትዮጵያ በተመሳሳይ መልኩ እየተፈጸመ ስለሆነ ጥያቄው የመላው ኢትዮጵያ ህዝብ ጥያቄ ሆኗል። የጎንደርና አካባቢዋ ህዝብ የወልቃይት የአማራነት ጥያቄን ካቀረቡት ተወካዮች መካከል አንዱ የሆኑትን ኮሎኔል ደመቀ ዘውዱን አሳልፈን አንሰጥም በሚል ትግሉን ቀጥሎበታል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከአንድ ሚሊዮን በላይ የተገመተ የጎንደር ህዝብ በሰላማዊ ሰልፍ የጠየቀውንና የወልቃይት ህዝብ ካለፉት 25 ዓመታት ጀምሮ እየታገሉለት ያለውን የወልቃይት የአማራነት ጥያቄ ተመልሷል። ወልቃይት የትግራይ ነው በሚል በማጣጣላቸው ህዝባዊ እንቢተኝነቱ ላይ ነዳጅ አርከፍክፈውበታል። ኢትዮጵያ በዘረ አፓርታይድ ስር እንደምትገኝ በግልጽ የሚያሳይ መረጃ ይፋ ሆነ። አክቲቪስት ታማኝ በየነ ከኢትዮጵያ ቴሌቪዥን ኢሳት ጋር ባደረጉት ቃለ ምልልስ የትግራይ ነጻ አውጪ ድርጅት በወታደራዊም በኢኮኖሚውም አገሪቱን የተቆጣጠራት መሆኑን በመረጃ አስደግፈው አስረድተዋል። አክቲቪስቱ መረጃውን የሰጡት ኦገስት 1 2016 ነው። ኢትዮጵያ በአሰቃቂ ሁኔታ ሴቶችና ህፃናትን ጨምሮ ሰብአዊ መብት በግልጽና በተከታታይ የሚጣስባት ሀገር መሆኗ ይታወቃል። የእርራይ የለሽ እርምጃ መነሻው በዘርና በጥላቻ ላይ የተመሰረተው የአፓርታይድ አገዛዝ መሆኑን ከመረጃው መረዳት ይቻላል። መረጃው የአገሪቷ መከላከያ ዋና ዋና ስልጣኖች ሙሉ በሙሉ በሚያሰኝ ሁኔታ ከአንድ ሰፈር በተሰባሰቡ የትግራይ ነጻ አውጪ ድርጅት አባላት መሞላቱን ያሳያል። በአሁኑ ሰዓት በተለይ በሁለት ታላላቅ ብሔሮች አማራና ኦሮሞ ላይ የተከፈተው ጭፍጨፋ ትዕዛዙ ከየት እንደሚመነጭ ለመገመት አያዳግትም። ከሌሎች ብሔረሰቦች የተውጣጡት መኮንኖች በተለያዩ ምክንያቶች ከሰራዊቱ እንዲገለሉ ተደርጓል። ከዚህም በተጨማሪ ኢኮኖሚውንም በሞኖፖሊ የትግራይ ነጻ አውጪ ድርጅት ቲፒኤልኤፍ ሀብት የሆነው ኤፈርት የተቆጣጠረው መሆኑን የሚያሳይ መረጃ አቅርበዋል። ከኢትዮጵያ ንግድ ባንክ 1.8 ቢሊዮን ብር በመበደር ንግዱን የጀመረው ኤፈርት አሁን 57 ቢሊዮን ብር ላይ መድረሱ ተገልጿል። ከኢትዮጵያ ንግድ ባንክ የተወሰደው 1.8 ቢሊዮን ብር የተበላሸ ብድር ተብሎ አልተከፈለም።
በተጨማሪም በተለያዩ ኢንቨስትመንት የሚሳተፉ ኢትዮጵያውያንን በዘራቸው ምክንያት እዚህ ግባ የማይባል ምክንያት እየተፈጠረ ከስራ ውጪ እንደሚደረጉ በመረጃ በማስደገፍ አስረድተዋል። በመጨረሻም የቻገር የማናት ሲሉ ጥያቄ በመጠየቅ ማብራሪያቸውን አጠቃለዋል አክቲቪስቱ።